ብስሚላህ ራህማን ራሂም እጅግ በጣም አዛኝና በጣም ሩህሩህ በሆነው በአንድ አላህ ስም እንጀምራለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የአልቁድስ ዩቲዩብ ቻናል ቤተሰብ አባላትና ታዳሚያን፣ አልቁድስ ዩቲዩብ ከሚያቀርባቸው የተለያዩ መደበኛ ፕሮግራሞች በዛሬ የሰሃቦች ታሪክ ወይንም ሀያቱ ሰሃባ አምድ ፕሮግራም የ12 ዓመቱ ጀግና ሙጃሂድ በሚል ርዕስ አንድ አስገራሚ ታሪክ ይዤላችሁ ቀርቤያለሁ። ታሪኩም እንደሚከተለው ይቀርባል። ታሪኩን እማቀርብላችሁ ወንድማችሁ ካብ እስማኤል ነኝ። አብራችሁን ቆዩ። ነገሩ እንዲህ ነበር። ቦታው መካ ውስጥ ነው። ገና ለጋ ልጅ ነበር። ምናልባትም 12ኛ ዓመቱን በቅጡ እንኳ አልደፈነም። ከለታት አንድ ቀን ታዲያ ይህ ወጣት ነብዩ ሰለላሁ ዐለይሂ ወሰለም ተገደሉ እሚል ወሬ ሲሰማ ይህ ህፃን ልቡ በንዴት ተቃጠለ። አይኑ በእንባ ተሞላ። አላስችለህ ሲለው ወሬውን አጣርቶ እውነት ከሆነ የነቢዩን ገዳይ ለመግደል ሰይፉን ከአፎቱ መዞ በሚገርም ፍጥነት ወደ ሶፋ ተንቀሳቀሰ። ነቢዩ ሰለላሁ ዐለይሂ ወሰለም ወደሚያስተምሩበት ቦታ እየሄደ ሰዎች አካሄዱንና ሰይፍ ማንጠልጠሉን ሲያዩ ምን ሆነሃል እያሉ ይጠይቁታል። እርሱ ግን ደንታ አልሰጣቸውም። ነገሩን በራሱ ማጣራት የፈለገ ይመስላል። የፈለገ ቢሆን ኩፋሮችን ተፋልሞ ወይ ገሎ አሊያም ተገሎ ካልሆነም ላለመመለስ ወስኗል። ሶፋ ደረሰ። ሀቢቡን ፊት ለፊቱ አያቸው። የተነዛው ወሬ ሐሰት መሆኑን አረጋገጠ። ልቡ በሐሴት ተሞላች። ነቢዩ ሰለላሁ ዐለይሂ ወሰለም ሰይፍ መያዙን ሲያስተውሉ ምን ሆነሃል አሉት። የአላህ መልእክተኛ ተገለዋል ሲባል ሰምቼ ነው ሲል መለሰ። በከፍተኛ አለህ የተሞላውን የወጣቱን እኔ የተመለከቱት ነቢዩ ሰለላሁ ዐለይሂ ወሰለምም ያ ቢሆን ኖሮ ምን ታደርግ ነበር ሲሉ ጠየቁት። ወጣቱ ሙጃሂድም እንዲህ ሲል መለሰ። በአላህ ይሆንብኝ የመካ ሰዎችን እፋለማቸው ነበር አለ በወኔ። ነብዩም ሰለላሁ ዐለይሂ ወሰለም የወጣቱን መልስ ሲሰሙ አላህ እርሱንም ሰይፉንም እንዲባርካቸው ዱዓ አደረጉለት። በዚህ ነበር በኢስላም የመጀመሪያው ሰይፍ የተባለው። ያአላህ የ12 ዓመት ልጅ። አዎ እርሱ የነብዩ ሰለላሁ ዐለይሂ ወሰለም አክስት ያአላህ አንበሳ ሐምዛ እህት የሆነችው የጀግናዋ ሶፊያ ቢንት አብዱል ሙጠሊብ ልጅ፣ የአቡበከር ሲዲቅ አማች፣ የአብዱላህ ኢብኑ ዙበይር አባት ዙበይር ኢብነል አዋም ነበር። ከነቢዩ ጋር በነበረው ቅርበትና ተወዳጅነት ነቢዩ ሰለላሁ ዐለይሂ ወሰለም ለሁሉም ነቢይ ሐዋርያ አለው፣ የኔ ሐዋርያ ዙበይር ነው ብለው መስክረውለታል። ዙበይር በጀግንነቱና በጦር ሜዳ ጀብዱ ከኻሊድ ኢብኑል ወሊድ ውጪ የሚስተካከለው ሰው አልነበረም። በሁለት ሰይፍ ጠላትን የሚያጠቁ ብቸኛ ጀግኖች ነበሩ። የዙበይር ገደል በዚህ አያልቅም። በበድር፣ በእሁድ፣ በአዛብ፣ በኸይበርና በሌሎች ፍልሚያዎች የአንበሳ ድርሻ ነበረው። የዛሬን በዚህ አበቃን። የአላህ ስብሓነሁ ወተዓላ ፍቃድ ሆኖ በሌላ ተመሳሳይ ፕሮግራም እስክንገናኝ የአላህ ሰላምና እዝነት እንዳይለያችሁ እየተመኘን በዚሁ እንሰናበታችኋለን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ረዲየላሁ አንሁ ወአርዳህ።